maqaa gooftaa keenya maqaa Yesuus Kiristoosiin nagaan isin gaafadhaa. Nagaan Kiristoos Yesuusiin ifa ta'u. Attam jirtu. Bageetaa ba Yesuusum salaam ilaachuwaalloo. Yesuus Kiristoos salaamaachin na. Yesuus Kiristoos nagaa keenyadha. Waaqayyo isin haa eebbisu. Har'aa waliin sagalee Waaqayyoo kan ilaallu. Ergaa Yaaqoob boqonnaa shan irraa laalla. Zaaree minnaa yoo Egzaabiyeer qaal. የያዕቆብን መልእክት ምዕራፍ 5 13 እስከ 18 እናያለን። እርጋ ያዕቆብ በቆናሽን ለኮብሳ ቁራሰዲቲ አንከ ቁራ ሰደዲቲ ላል ዋቀዮ ስናይብሱ ወርገልተኒ በገናጋንፍተኒ ኤብፋማ ኢየሱስ ክርስቶስ ጎፍታ የገባችሁ ካን በደና በሰላም መጣችሁ ጌታ በስተባርካችሁ እግዚአብሔር መልካም ነው በክፉ ቀን ደሞ መሸሸጊያ ነው ይላል እግዚአብሔር ቃል ዋቀዮ ጋር ዳ ጉያ ግድራት ሲደው በቀናቲ ይጀራዱ ቢዋቀዮ ዳ ሐራ ዱቢ ዋቀዮ ከኒ ይላሉ ረቲ ከኒ ዱባቹ ባርባዱ ወይ በከሰዲ አስከሰት ዋንት ሰዲ ተኩ ዋንት ረቲ ይላል ቸግነት ይየፈድ ጅራያቹ ዳ ዛሬ የምናገረው መልእክት ውስጥ ማለት ነው በዚህ ቃሉ ውስጥ አቶክሬ የምናገርበት ሶስት ደረጃ ያሉ በዚህ ውስጥ መልእክተኛው የጻፈበት አለ እሱ ላይ በደንብ እናገራለሁ ጌታ በስተባርካችሁ እግዚአብሔር መልካም ነው ተባረኩልኝ ዱቢዋቀዮ እናን ዱብሳ አከዘራ ለቆብሰ ቆደሳዲራ ያዕቆብ በቆናሽን እርጋ ያዕቆብ በቆና ቦቆና ሸን ለቆብሰ ቆደሰዲ ራቲ እገለቲን ድብሳ እስን ከሰንም ኒ ረክኒ ትርፌ ጅራ ጋፊ እኒ አከረት ነምኒ ገመደሞ ጅራ ጋፊ እኒሞ ፈርፈና ዳንገለታ ሃዲስ እስን ከሰንም ኒ ቁብሰዴ ጅራ ጋፊ እኒ ጃርሶሊ ወልዳ ክርስቲያና ዋም ሲፈቱ እሳንሞ ማቃ ጎፍታ ዲበታ ዲበኒ ከዳታ ሀጎዳኒፊ ከዳትኒ አመንቲዳን ወዳሙ ኩን ኢሳ ኡኩብሰታ ኢንፈይሳ ጎፍታን ኢሳ አከሲ ጩቡ ኦጀቴፍ ዮኪንስ ኢሳ ኡኩብሰቴ ዮ ኡኩብሰቴ አካ ፈይሱ አካ ፈዩቲ ጩቡ ኬሰን ወሊቲ ሂማጣ ወሊፊስ ከዳጣ ከዳትኒ ነማቀጀላ ዋን ባዬ ጎቹ ደንዳአ ቁደቶር በራ ኢልያስ ነማ አካ ኬኛ ቱሬ ከዳቴስ ከዳተሳ ኬሰቲ ቦካናካ እሮምኔፍ የሙ ከዳቴቲ ወጋ ሰዲፊ ጃ ቦካን ቢያ ሰነቲ እሮምኔ ቁደሰደትራ የሮኢኒ ደብዬ ከዳተትሞ ዋቅኒ ቦካ ቦካይን ከነ ለፍትስ ምንአን ቢክልት ጀዳ ዛሬ የእግዚአብሔር ቃል ከናንተ ማከል መከራ የደረሰ አለ ይላል እስን ከሰናም ንረክን ትፈጅራ 13 ቁጥር ላይ ማለት ነው ከናንተ ማከል መከራ የደረሰ አለ እሱ ይጸል ይላል ደሞ የተደሰተ ያለ ይላል ደሞ እሱ በዝማሬ እግዚአብሔርን ያመስግን ይላል ሰገሌ ከነ ከዋቀዩ ነው ይብሱፍ ወሊን ከረና ከረዳ ዋቀ ከነ ትርበቱ ሰገሌ ሳከኑ ይብሱቲፍ ሳሳ ዋቀዩ ከተቀቡ ይሄንን ቃል እግዚአብሔር እንዲያበራልን እንድናገርን ጸልያለ ነብረን ጸልዩ እግዚአብሔር እንድናገረን እግዚአብሔር እንድናገራቸው ጸልዩ እግዚአብሔር መልካም ነው ጎፍታው አቀፍ ለፋውል ፋጥ የሰማይ ምድር ጌታ አባቶ ይተባረከ ይሄን ቃል ከላይ ከሰማይ በጌታ በኢየሱስ ስም ባትሪን አብራለት አብራራልን የቃልን ፍቺ አብራ ይካን ድብ ቢከቲ አናፈ ቦለተኮቲ መቃ ኢየሱስ ክርስቶስ ሰሚርና ገረኮፍ ገረቦለተኮቲ ገረቦለተኮቲ ድብን ከኩን አርፍ ኢብሳ ድብ ከነቲኖፍ ቃቢ ቻካራባ ዶና ማስከሪ ቬዲያ ሃሌሉያ
ጨለማ ላይ ብርሃን ማብራት የምትችል ችሎታና ብቃት ያለ እግዚአብሔር የወገኖቼ ነገር ላይ በኢየሱስም በጨለሜ ነገር ላይ ብርሃን እንድታመራ ፍሮተኮ ወንታ ይሳረክ ሰው እንድመረት ዱከር ሳኒረት ይሳካ ይስቱ ዱቢካን አንቀበቴ በዚህ ቃል ጌታ እግዚአብሔር ቃሊን ይዜ በወገኖቼ ችግር ላይ መከራ ላይ በጌታ በኢየሱስም በሽታቸው ላይ ቃሊ ብርሃን እንድትይዞ እንዲመጣ ማርካቶ ጄ ሌቬዲያ ዱቢንከ ኢብሳባቴ ከርፉ ፈይነባቴ ከርፉ ይከርሰባቴ ከርፉ መቃ ኢየሱስ ክርስቶስን ሲያፈረራ ልቡከ ልቡ በሎተኮ ትትድባት ቶኮን ቶኮ ለነፍሳችን በነፍሳችን ውስጥ በመንፈሳችን በሕይወታችን አንተ ብቻ ተናገር። ኃይላት ስልጣናት ጥልቅ አባላት ምስጥራት ማንኛው የዲያብሎስ ስራ በክርስቶስም ፍርስ በል ወጀን ሰይጣና ቅሌንሰ ከነረከን ጅረን ጨቢለፋ ኬሰ ከን ጅረን አፉራ ሞቲ ትሯ ኦኒ መቃ ጎፍታ ኢየሱስ ክርስቶስ ይትን ከን ርኩተ መረታን ጃላሊኬ አራቦተም ዋንጎት እንድሳ ልፍነ ኬፍ ጎዲ የምታደርገው ሁሉ ስለ ክብሪ ስለ ስሚ አድርገው በጌታ በኢየሱስ ስም ተዋጊ ሁሉ የተወጋዩን ክብሪ ይገለጥ። አሜን አሌሉያ። ጎፍታን ጉድሴ ስና ኤብሱ ኢየሱስ ክርስቶስ ጎፍታ ኢየሱስ ክርስቶስ ጌታ ነው። እዚህ ጋ ቃል ማለት ነው ጥያቄ አለ። ጥያቄ ይጠይቃል። እያንዳንዱ ሰው ልጅ የደረሰበት ነገር ምንድን ነው ብሎ ይጠይቃል። ከጠኒ ኡምና አከቀቡ ዱባችሁ ሳይደመ ተዱሬን ሳይችሁ ጸሎት ጉልበት እንዳለ የእግዚአብሔር ቃል ይናገራል። እዚህ ላይ ማለት ራሱ ማለት ነው ኃይል አለ ጸሎት። ክርስቲያን ወደ እግዚአብሔር በሚጸልይበት ጊዜ ከእግዚአብሔር ማለት ነው የሚሰራ ከእግዚአብሔር እግዚአብሔር ጋር ይደርሳል። የሰው የአንድ ሰው ጸሎት ወደ እግዚአብሔር ይሄዳል ማለት ነው። መጸለይ መጠየቅ የክርስቲያን ለክርስቲያን የተሰጠ እድል ፋንታ ነው። ዮኪን መፍት ነው መፍት ይደቹ ነው ዮኪን ምርጋቹ ዋቀዮን ከረቹን ለምን ዋቀዮዳ ምርገሳት ይቹ ዋቀዮን ምን እንደ ቢሳፈቹ ዋቀዮን አባ አኩመ ጆሌን ጋፊ ጋፈቱ ዋቀዮን ጋፈቹን ምርገነ መተቆት ይቹ ምርገ ክርስቲያና ተቆ ምርገነ መክርስቶስን ቀቡ ተቆት ይቹ አባ ሙጭማና መቀቡ ተቆፍ ክርስቶስ ትነማ አማነ ተቆፍ ጋበኒ ከረቱ ከረናን ሳይን ነጋማ ይቹ ኢየሱስ ክርስቶስ ቆፍታ። አንድ ሰው ጌታ ኢየሱስ ክርስቶስ የተቀበለ የልጅነት ስልጣን ያለ ሰው ጸሎቱ በእግዚአብሔር ዘንድ ይሰማል፣ እግዚአብሔር ይቀበላል። ጌታ ስም ይባረክ። እግዚአብሔር መልካም ነው። እዚህ ጋ ቁጥር 33 ላይ ከእናንተ ውስጥ መከራ እየደረሰ ያለ እሱ ይጸልይ ይላል። ወገኖቼ በደረሰን ነገር በሙሉ ማለት ነው መጸለይ እንዳለብን ነው የእግዚአብሔር ቃል እዚህ ጋ የሚመክረን። ለሰው ይንገር አላለም፣ ወደ እግዚአብሔር መጸለይ እንዳለበት። ይስንከሰናም ንረክን ትፈይ ጅራ ጋፊ ከናንተ ማከል መከራ የደረሰ ያለ ጥያቄ። እሺ ጥያቄ ቀጣይስ? እኒ ሀገረቱ እሱ ይጸልይ። መከራ የደረሰበት ሰው እሱ ካለ ምን ያደርግላል? ይጸልይላል። ጸሎት ጸሎት ክርስቲያን እንጀራው ጸሎት ነው። እግዚአብሔርን መጠየቅ ነው፣ ከእግዚአብሔር መቀበል ነው። መጠየቅ መቀበል፣ መጠየቅ መቀበል። መጠየቅ የልጅነት ስልጣን ስላለ መቀበል አለበት። ጠይቆ መቀበል እግዚአብሔር ሁሌ ማለት ነው ክርስቶስን ከሰጠን ጀምሮ ማለት ነው የልጅነት ስልጣን አለን። ስንጠይቀው አንድ ነገር ጠይቁ ማለቱ እግዚአብሔር ስለሚሰጠን ነው። ጋፈዳ ከንጀደ ዋቀዩኑፍ ከንዱፍ ጀዴቲ ጋፊ ደዶከነ ከሰተቹ ነምስን ከሰረ ከኒ ረጋይ ጅራ እኒ ሀከረቱ ጀደ ከናንቴ ማከል መከራ የደረሰ ያለ እሱ ይጸልይ ይላል እግዚአብሔር ቃል። ሌላ ነገር አይልም። መከራ የደረሰ የትኛው መከራ? የትኛው መከራ? መከራ የሚባል ነገር ምንድነው? ጸሎት ነው። ለዛ መከራ ወደ እግዚአብሔር መጸለይ እንዳለበት ማለት ነው። አንድ ክርስቲያን በደረሰበት ሁኔታ ነገር ማለት ወደ እግዚአብሔር መጸለይ ነው። ምክንያቱም ስለ ጸሎት ስናነሳ ስለ ዳንኤል እናነሳለን። ጋፈ ወይ ከርና ከርታ ካምኑ ወይ ዳንኤል ካሱም ከኛ ይናፎ እጭሩ ዳንኤል ጉያቲ አልሰዲ ከረታ ዳንኤል በቀን 3 ጊዜ ይጸልያል ማለት ሰው 3 አንድ ቀን ውስጥ 3 ጊዜ መብላት አለበት ይባላል። ደሞ አለበት ቁርስ፣ ምሳ፣ ራት ቢያንስ ማለት ነው።
mahal mahal ya leun agar titen malatron. Ziga kursu ya darrage Daniel malat salotun kursu ya darrage malatno. Daniel malat salotun misa ya darrage sa malatno. Malat ya sirai saral ya mangis sirano misara ya ne Daniel tuat salio yotal. Misa saat malat ya rafti gizem sa mibala bag gizem salotun misa lial misa bicha balto ay malasim malat no desra. Wada mata sigaba mata wada besi gaba ada mus alloy tanyal malat no. Tuat alloy nasal malat no. Sawocu ndazi gizem danyal gizem malat no gizem lem demi bala delem ba Dani Dali ni bintayik menem gizem nora lilal. Gizem ya tata kame bati. Ndiet nda misa li tak kamal. Yes alot gizem alle da Daniel. Korto yas kamate malat no. Na Daniel gize karena injuru yorong karena yang neyo dubane Danieli nuti kol fight cura jira jadi nuti mai cura yoro karatan abe yoro jenu infra to cura Daniel tu amana sirate malifi gal gala karate rafa gana ma karate ka a saati lak ana saati le ni karate cura lak ana sa nyate hojitri ebi amite cura karate sa karate cura pudden masale yoro galate fatu namito ko karate cun salba amite cura karate rara jirbe mfa cuka omite gedi meja tatana si benfacun sira kranka kanafi gafa way kada ta ka nu daniel in kasun ke nyina vochu in karatin jana ni gafa serit belle malgode wanta sera baba misara ke bise kada ta sati debi yerusalem itbar fodda baneti gara yerusalem it kala gale karachu tuke at wodamani masalla in dalelebat unkan tizas bawata gize daniel ya ye wotaun tizas ambibo Minin dia mider sembatulu aku ko under ros alatun katale fartal tu emalatno. Nak kasar tu aito, eu ante kalak kalke nugusoy alu. E Daniel mibal, aku nim, baka yes allah no ante kalke lal nabar kem aku nabar gen yes allah no belo edo kasar tu kasar tu malatno. Alos allah kasar tu nabare, itila alot sinana sa kasar tu orang. Wahai kereta gawat kau nu atas tuan ini jiru, malih Daniel ini atas ini ruja cuk. Wah belas sama Daniel. Jero haji tidak kereta mesti Daniel. Jero kabut, jero sarra, ambil fatih rak ode, kamisan rak ode, kangkursi rak ode te, gal mana ti jero galu jero kon nasar rak ode te kereta turai. Jero haji le tanah jero lak nasar rak ode te kain kereta. Es matuk kat ingkaran seram bawa ni mohdi jaranin, basir aden. Karu ini Daniel namni jadah mukuni ini karat charger jadah ni. Karena afiyo namni wamotin or kesana godumbo awan lunch abu aja dah meser ribet turu jatuh moti nak kasih tebas rejur seram moti tiada tak. Nugusu yatim bazi saat kazi manim wadah minim dais ali belo silana bare hegi aswatu minasi kasahyo cenacu. Daniel lay baminim tamir mekinata faligo tuti. And reason sulla mayasif yefallagu bat menim nagara laganyum silasi reasonacho tsalotu nabare yesalot gizeu nabare sira migoda bat gize mal nabare nazi saochi menim nagar silatu bicha bazi matubat daniel in bazi magenyet ichilalu lemin sibal ka amlaku gar migenye bat gize sila nabare farto tsalotu na qortim daniel yesalot sau no daniel ka egzaber gar inagagara daniel murkanya no basau agar hono no misalyo daniel Tamarikono yede Daniel. Amilaka cho zayelim. Wada Yerusalem barun kaftono misalio. Gara Yerusalem itbarri banate, maskoti banate, fodda banate, karatamale, biya Yerusalem injuru, biya Israel injuru. Boji amani tikansan, biya Babylon kesa jiran. Idjoti boji am kesa ta ayeti yu, wakayon karatature Daniel. Iddo sana tihat efame. Biyusun biya wake tolpamati male biya wakayotin. Bekam itu biji sungkai sejuta. Garu atau mana Daniel wakasan ibni sejuta. Amboji amara wakayus garaku beka, wakayus akai tijuru beka, halan kesa juru beka jadi kereta saat Daniel kunne Daniel. Warri hat esituadi, warri kasasan kuni mal goran ini u karakan argatan Daniel wanfere juat atau rufu wanfere natter rufu malah kereta kuni sunama jadi murtefat atau usah tak kah dan basani barre jari. Wakai ini wakai fatus wakai hujat curan dia wakai ini surusimu humnisa atta makkata jari gumbekan jiran orang hat esituadi sejuta.
እነዚህ ከሳቾች ማለት ነው የዳንኤል አምላክ እንዴት ያለ ጉልበተኛ እንዴት ያለ ኃይለኛ እንደሆነ ሰማይ ምድር ፈጣሪ መሆኑን አቁም ነበር ከነሱ ጣዖት አንድ መስላቸዋል የዳንኤል አምላክ ጣዖት አይደለም ሰማይንና ምድር ፈጣሪ ነው ስለዚህ ዳንኤልን አሳፍርም እግዚአብሔር ከዚህ የተነሳ ከሳሾቹን ያሳፈረ ከዳንኤል ጋር የነበረ አምላክ ነው ስለዚህ አንድ ክርስቲያን ምን ማድረግ አለበት መጸለይ አለበት ከናንተ ማከል አንድ መከራ የደረሰ ያለ እሱ ይጸልይ አለ ጥያቄ ይጸልይ ሌላ ነገር አይደለም ይጸልይ እሱ አለ ነማ እስን ግዱት ቆርምስ ከነረጋ ይጅራ ረክን ከርት ፈጅራ እኛ ከረቱ ጀለ ባየዋን ሲን ቦጌሳችሁ ገረለ ጎብሰ ቁራ አፍሪ ረትሞ እስን ከሳ ነምኒ እኩብሰተ ጅራ ጅራ መስጋፊ meme namni dukufate mala goru jeralata inni jarsoli walda kristana awam sifatu isanimmo maqa goftan dibata dibani kadata hagodanif kadata hagodanif jede lakobsa kuda furra ya danqaba kannante maakkal yetamame alle sudammo yebeta kristani chimagilleochu tarto እንዲጸልዩለት ማለት ነው ያስጠራ አይደል በሽተኛው ማለት ታመመው ሰው ማለት ነው ያስጠራ ከዛ በኋላ በሽተኞቹ ጋር የሚመጡ እነዛ የቤተ ክርስቲያን ሽማግሌ በሚንደው በዘይት ዘይት ቀብቶ በጌታ በእግዚአብሔር ስም መጸለይ እንዳለባቸው እዚ የእግዚአብሔር ቃል ያስቀምጣል ከዛ በኋላ ምን ይሆናል የቤተ ክርስቲያን ሽማግሌ መጥቶ እንዲጸልዩለት ነው የዛ ለበሽተኛው ማለት ነው ያስጠራ ይላል ጥሪ ያድርግ ለማን ለቤተ ክርስቲያን ሽማግሌ ለቤተ ክርስቲያን ሽማግሌ ዚጋ እግዚአብሔር ምን እንደሰጠ ነው ስልጣን እንደሰጠ ነው ለበሽተኞች በሚጸልዩበት ጊዜ እንደሚፈወሱ ዚጋ ስልጣን እግዚአብሔር ሰጥቷል ማለት ነው ለቤተ ክርስቲያን ልብ ይበሉ ለቤተ ክርስቲያን ሽማግሌ ቤተ ክርስቲያንን የሚመሩ ማለት ነው ቤተ ክርስቲያን የሚመሩ ምን አላቸው ስልጣን አላቸው የታመሙ መጸለይ መፈወስ ይችላሉ የጌታን ስም ጠርተው ማለት ነው ዘይት ሰውየው ላይ ዘይት ቀብቶ ምን ያደርጋሉ የጌታን ስም ይጠራሉ ከዛ ሰውየው ይፈወስ አይታመመው ማለት ነው እዚህ ጋር ስልጣን እንደተሰጠ ነው መልእክተኛው ያዕቆብ ሲጽፍ ለዚህ ነው ወልዳ ክርስቲያና ከሰት ጃርሶሊ ወልዳ ክርስቲያና ዋሜ አከረቺፈቱ ይላል ኢሳሊ ሞርፈኒ ዘይት እትዲባኒ ነምቻብ ጀጫ ነምቸል ኩሰታ ካና ፋከረተን ጀዳ ዱቢዋ ቀዮዳ ታይታን ከነሜ ፍጅረ ጀጭር ወልዳ ክርስቲያና ከሰት ወርገገሰን ጃርሶሊ ወልዳ ፈጭር ዱቢዋ ቀዮ ሰት ከንደበቱ ኡኩ ሰቶታ በእና ከተን አከርኩ ሰቶን ፈዩረን ዳንቲ አስካየ ጀረጭር ፈከኛ ፊ ኡኩ ሰቶታ ፍቀረቹን ከናን ቀባቹ ቀበነም ይተኮ ኡኩ ነሚ አማንቲ ቀቡ ከሚለ ክርስቶስ ይዮዋሜ መቃጎፍታ ኢየሱስ ከዋሜ ከንከረቱ ፊ እኛ ባምፈ እዩ ኡኩ ሰቶታ ፍከረናን ፈይ ገርዋ ሰርላ ካንዱ በቻጅሩ ወልዳ ክርስቲያና ከንገገሰን ወርጃር ሶሊ አዋም ሲፈቱ የረኩ ሰታን አሲዮኩ ዮኑኩ ወታየለ ለቆብሰ ኩራ ፍሪራት ይቹ ኩደሸኒ ረትሞ ካዳትኒ አማንቲዳን ካዳተሙ ኩን ኢሳ ዱኩብሰቴ ኢንፈይሳ ካዳኒ አማንቲዳን ካዳተሙ ኢሳ ዱኩብሰቴ ኢንፈይሳ በእምነት የምጸለይ ጸሎት ህጅክ አይልን ታደርጋለች ይችላል ጸሎት በእምነት ማለት ነው እነዚህ ሰዎች ደግሞ መጸለይ ብቻ አይደለም በእምነት መጸለይ እንዳለባቸው የእግዚአብሔር ቃል ያስቀምጣል ለምን ሲባል ከረቲ ሳኒ ጀሪ ከረቲነማ አመንቲዳን ከረቱ ጀሪ የሙ ከረተኒ አመንቲዳን ከረቱ ጀሪ አመንቲዳን ከአኒ አመንቲዳን ጎደሙ ኩኒስ ኢሰዱኩብሰታ ኢንፈይሳ በእምነት የሚጸለይ ጸሎት በሽተኛውን ይፈውሳል ይላል እግዚአብሔር ቃል በተክርስቲያን ሽማግሌ ይጸልዩ ብቻ አይደለም በእምነት መጸለይ እንዳለባቸው ደሞ አስምሮ ይናገራል በተክርስቲያን ውስጥ እግዚአብሔር ትልቅ ስልጣን ለማን ሰጥቷል ማለት ነው እንደዚህ ከሆነ በሽተኞቹን የመፈወስ ጸልዮ ማለት ነው የጌታን ስም ጠርቶ ማለት ነው ዘይት ቀብቶ ማለት ነው ስልጣን ለቤተ ክርስቲያን ሽማግሌዎች እግዚአብሔር ሰጥቷል ማለት ነው
ለ መሪዎች ሰጥቷል ማለት ነው ስም ብሎ የታመመን አይመሩም ማለት ነው ስንት በሽተኛ አለ እንግዲህ ሲጋ ወደውዌ ብቻ አይደለም ማለት በሲጋ በሽታ ብቻ በሲጋ የታመመ ሰው ብቻ አይደለም መንፈሳዊ ማም ይኖራል በዚህ መንገድ መናገር የሚፈልገው ማለት ነው እነዚህ የቤተ ክርስቲያን ሽማግሌ የታመመና ያልታመመም ለይቶ ማወቅ አለባቸው አንዳንድ ሰዎች በሽተኛ የሆነ ሰው መስራት አይችልም በሽተኛ የሆነ ሰው መገልገልም አይችልም ማገልገልም አይችልም እንደ ልቡ ራሱ እነሱ ሲጠሩ እነሱ ሲመሩ ራሱ ሊመራ አይችልም ምክንያቱም ታማሚ ነው ምክንያቱም በሽተኛ ነው ነሚተኮ ነሚልኮ ሰታን ተኮ ፎን ቱዋሚቲ አፍርሳለ ልኩሰቹ ደንዳ ጃርሶሊን ወልዳ ክርስቲያናራ አቦይሳኒ ፍከነመቲ የሮፋ የደመን አማንቲዳን ተወከከቡ ድብዋ ቀየዱበት ነምኒ አማንቲዳን ዮከደቴ ኢንፋይሳ ነመሰናፍ ጀዴዱበታቹ ጀረከና ፈመስከን ብራማልቱ ከነመፊ ከአቹ ድዋ ቱርንታይኒ አማንቲዳን ኢሌ ከረና ጎቹነከ ኢረጅራቱ ጃርሶሊ ወልዳራ ጀቻ አሰራቲ ወይ ጃርሶሊ ወልዳት ከኝ ረትሩበቱ ነሚቺ ጋፈከረቺ ወቱ ጀሪ ጃርሶሊ ወልዳሁን ማማንቲዳን ከረቹ ፍቀቦቹ አማንቲ ማልኮረ ጀዴ ነማዱ ኩብሰታራ ረፋንቲዳን ከረናን ፈዩደንደው ጀዴ ነሚቺ ፈዩደንዳቹ ከናፈ ፉራኒ ሲታናን ፎኒን ሲታናን ነምኒ ኩባቹለንዳ ጃርሶዲን ወልዳ ክርስቲያናዳ ከምፎኒ ድዋቱን ታይን ከና ፉራስ እኩባ ፉራ ለይላሉ ቀቡ ጀቹ ጫልባለ ኒዴም ሱሚ ተቹ ጃርሶዲ ወልዳቹን ገገስቶ ተቹ ኩብሰታ ፈያ ደባሱ ቀቡ ጀቹ ፈያብ ኩብሰታ ደምባብ ኑታናን ደንቃ ለቹ ፈያብ ኩብሰታ ነው ዱካ ደሙ ረክሳ ለቹ እንኒ ፈኡም እንኒ ኩብሰታኒ ደንዴ ከሰ ፈያ ተደሙ ደንደ ወቹ ከናፊ ፈያብ ኩብሰታ አደባሰኒ ላሉን ገ ጃርሶሊ ወልዳ ክርስቲያናት ገገስቶ ተቾ ስለዚህ መንፈሳዊ በሽተኛ ሊሆን ይችላል ሰው ጤነኛ መንፈሳዊ ሊሆን ይችላል ሰው ጤነኛ የሆነ መንፈሳዊ ጤነኛ የሆነና መንፈሳዊ በሽታ ያለ ሰው አብሮ ሊንቀሳቀሱ አይችልም እንግዲህ ልብ በሉ መሪዎች ሁሉንም አንድ ላይ ይዞ መሄድ አለባቸው ማሪዎች አንድ ላይ የያንዳንዱን ልብ ትርታ ማወቅ አለባቸው መልካም ቢሆን ክፉ የሚመሩትን ህዝብ ማወቅ አለባቸው አንዳንድ ሰዎች ማለት ነው ታማሚ ሊሆን ይችላሉ አይታወቅም ስለዚህ የታመመ ሰው መሄድ አይችልም መስራትም አይችልም በተጠራበት ጊዜ የተጠራበት ጊዜ ደም ፈጥነው ማድረስም አይችልም በሽታኛ ስለሆነ ማለት ነው ስለዚህ መንፈሳዊ ቢሆን ስጋዊ ቢሆን የተኛው በሽታ ይኖ ሰው ይሁን ያኔ ወንድም ደሶ ማየት የነሱ ነው ደሞ ሌላ የዛው የበሽተኛው ራሱ አንድ ነገር አለ በሽተኛው ራሱ እዚህ ጋር የሚያዘው ማለት የቤተ ክርስቲያን ሽማግሌ ይጥራ ይላል ያም መንፈሳዊም ሊሆን ይችላል ስጋዊም ሊሆን ይችላል የታመመ ሰውም ቤተ ክርስቲያን መሪዎቹ ጋር መነጋገር አለበት ለነሱም መግለጽ አለበት ችግሩም መግለጽ አለበት በቃ የኔ ነው ድሮም ነበርብኝ ከዛሬ ነው መጣው እንደዚህ ነው ወጣ ለምሳሌ በሽታ ማለት ነው እንደዚህ ስለመጣብኝ በቃ ምን የሚያደርገው ነገር የለም አስተናግዳለሁ ማለት የለበትም ለቤተ ክርስቲያን መሪዎች እግዚአብሔር እዚህ ጋር ቃሉ እንደሚናገር መልእክተኛው ያዕቆብ ሲጽፍ ስልጣን እንደሰጠ እነሱ ደግሞ ሲጸልዩለት በእምነት ዘይት ቀብተው ማለት ነው ያ ሰውዬ ይፈወሳል ማለት ነው መንፈሳዊም ቢሆን ስጋዊ ፈውስ በእጃቸው ላይ እግዚአብሔር አስቀምጠዋል ማለት ነው መሪዎች ይህን ሁሉ ስልጣን አላቸው ማለት ነው ስልጣን ሰጥቶ ነው እግዚአብሔር መሪዎቹን የሚመራ ማለት ነው እንዲመሩ ያደረገ ዝም ብሎ አይደለም ዝም ብሎ ታማሚ ነው ጤነኛ ነው ምንም ሳቁ የሚመሩበት ጉዳይ አይደለም ማለት ነው በሽተኛ በምንድን ነው የሚታወቀው ያው እንደ ልቡ መሄድ አይችልም ብያቸዋለሁ እንደ ልቡ መስራት አይችልም ብያቸዋለሁ ማንም ሰው የሚገኝበት ቦታ ላይገኝ ይችላል ማለት ነው ከናፊ ነው ልኩ ሰይጣን ተኮ አተምቲነ ዳምባው ነው ጀነ አከበር ባደቲ ይፈማ አከበር ባደቲ እዶ በርባደመቲ እዶ እገመ ገው እንደደው ማረኮን ከጀረኒ ጃርሶሊን ወልዳ ክርስቲያና ዮኪን ግገስቶኒ ነማከሲሌ ጋፈቹ ቀቡ ዋመጨሳዱ ዋመት ዮኪን ነምችኩኒ ሄማቹስ ኢትበቹስ አምሰሌ ኢትርገቹስ ሪሱ ደንዳታ ከስማት በረከኝ ጋር ፈቃቶቹ ደነሚ ሁንዲ ኦ ኢፍቶማት ኢፍቶምን ቀቡ ነሚ ረክነሳይ መቹ ዲር ኡጉማጋ ረክነ ቄሰን ዋቀዮት መቹን ጋሪዳ ገሩ ወልዳ ክርስቲያና ከሳ ዋቀዮ ኤዶታ እስኒ ገደስቶ ታጀ ዋቀዮ ሮሳንካው ህጪቲ ነምጨሰና ኤጉዳኒ ነምጨረኮ ነምጨረገ ሄኩኒ ገ ጃርሶሊ
waldaa kiristaanaatii yookiin geggeessitootaati. Ittimachuun immoo kan geggeeffamu sanatti immoo rakkoosaa iftoomaan himachuu qaba jechuudha. Yesuus kiristoos gooftaadha. Aandii beeta kiristaan marii yoonu sa'ochi yeyyaannaanduun yemmii maruuti. Aandi sa'u dingaat maalat nao yoonee nagar lidarsi chilaal. Yaa sa'u mintin nao inda leelaa koo inkisikaasi inda leelaa koo minim nagar koo yellem katabaale darsoo mata yakaale baacho yezzaan demmoo mistir mata bakaale baacho. Shigiruun mistir mata bakaale baacho gazaa buhaala yezzaan shigiruun demmoo mafitaataale baacho. Lamin siltaan gzaabir sattuwaal. Siltaan allaacho maalat nao. Kayyeta nyaw nagar yegeetan sim sitaru gzaabir yaanin sa'u mafte. Hizat almalat nao, banna subakul wano malat nao. Mikinatum, Maria adrugoyas kamat ek zabir nao. Sultanim sattwa cho almalat nao. Na, lik irranyo cho malat nao. Jarsolin walda kristana da, yiro walda geggesan, iftomumman, namichu timachu kabarakosa, isalim mo, ichiti namacha egu kab. Makago oftad wawamut. Ukubicha namicha sana fayyud. Namicha fayye kaud. Wangara buram barbachisu. Gabasim barbachisu chud. Dengada siti karat evim fayye. Dengada kasiti karat evim fayye me. Jeda me gabasim barbachisu chud. Gabasa basan jiro sirra. Garu tupi waka yur amal jere. Innimo gamma de jira eden. Innimo malatode afar fatu jere. Namicha kaya fayye far fatu danda chud. Ukubasa kisa kaya fayye far fatu danda. Gabasa gochum barbachisa amite chud. Maka gofta waamne zayita tidibame namichaf karatame namichi fayye kay barbanan qulqullota dura abade du gabawu qaba engane si karat evin fayse jerani gabasa gochun rawote barbaach samiti dogogorechu kamprani mo lemisali malatno beta kirsan mariyoch katsalle buhala tsalotun la sawiye gzaber ga derso sawiye katafowse buhala tarasso kafallegesu misgana la gzaber mesatati chilal Kazau jis alien dasi ada rakku, mana mimi belo, mesti awak yang menaga ras falagi ada le malatno. Kebrulah Xavieriona, tapi mula sahuye on al malatno. Dazano, malat, mister mata bak in dazano malatno. Sahuye ogin silane amas ginulin, negaru, mana mimi kalle demo in negara al malatno. Gin wana anti kotor sahuye mafata tal lebat, mafawas al lebat, ya thamami u malatno. Malita nyausis eksias kami tu malatno bawa deru. Kanafis ini memicu fayuk apa? Ini gudan ragudan. Sana saya tahu, karena saya tahu garun nama itu ko fayuk apa itu? Jar soli wadah kristana atau kamal tu jiraja cangjra. Abang ke nama efek jiranjra. Betak kristana cuma kelimin tasatual yal kuno sultan tasatual malatno yal kuno le bageta sem bermatrat. Zaid bermakabat. Baba cipta nyocla edji bermacan. Sultan tasatual. Selasi tetek emo lepas cipta nyamas Allah yal le baca yal kuno. Kanati nama amanti, Godu isa ukusata infaisa, Goftan isa akas cubu ojete yo, taes in isaf, yo nama cici cubu ojete tae Goftan ibu mal golap cubu sari saf, sau yo ati asar tau kau ni malu no, beta kerasan cuma kita sis aliulat, sau yo ati asar tau kau ni xaveri kiri lawal, ayat cuciga lebih baluski. Betul kerjasama cuma kita lepas liulat Allah sewiyau malah tenang. Kaza yang nisas alat liuni cila lah zikah lebih balut. Selesai zikah berdamu minilal lal alatun yang nasus alat semal yang sewiyauun hati hati kau nih hikirilal getam hikirilal lal. Goftanis cebusain isaf jera. Ukuba cebute nate isi infaya cura nama cikun. Jarku mainne rakko nama kana nama gegesan kana. Oldang kerjasanara yeroun cuma olda gegesito tak abdi cura. Kanaf gegesi tu tapi telefon korang tiada curol dan nak gegesi rakuan kabuti nak beragai jatuh. Waktu ayah segesan ojat aja curu. Har kasani ol bahasa, har kasani kapatani. Nak gegesi jadi ni ti kanaf filat tiada curol dan kerstanara. Akasai curu. Nak gegesi, nak dulu ademi. Ani waktu ayah kasih ojat curu. Nana mana jatuh. Hi kaguda kaba. Gegesi tu ni calu macam ni ti ademu mesti tiada curu. Geges saja cun fakennya fi nami toko ganama tisen toko cura tisen olah tisu samni Israeli geges itu tu yero olah tisanjara ni olah sa olah rodim boleh deh mani ofumiti akasabiya kenya
dura demu holala fansani betti holan polisani betti karasa dura deman duka demti e satina gesu jetti holan sun betti sin margatina gesu jetti e satina gesu jetti bishanatina gesu jetti duka demti amala warte injachu afani saiti walbaran sakana dechu margatta ka gesan betti lafa bishanita ka gesan ni betti echu karab duka demti bale jallu ten demtu kale sare inga dawan rabarte kabdi kan she gesu she gesu sanachu gafa di umagra mana takka sian gesan betti echu gara della takka sian gesan betti echu gara binesa takka gesan betti echu gara domar gen jirre takka gesan betti echu israel irranyoch malat no indenya gara adellem fit no fille fit no mieduti enesun qwanqwa yaqal yaqwaachual malat bagochu yaqal ikattalutal baka irranyawun ikattalutal irranya wodet indemiwsidi yaqutal ወደ ሳር ወደ ተመረጠ ሳር እንደሚወስዱት በልባቸው ያምናሉ በጎች ማለት ነው እንደገና በጥማት ጊዜ ደግሞ ወደ ወንዞች ወደ ውሃ እንደሚወስዱ በደንብ ልብ ብለው ያቃሉ አስተውሎ ያቃሉ ማለት ነው ምን ማን በጎች ማን ጋር ነው የሚሄዱ እረኛ ጋር ነው የሚሄዱ እረኛውን ያምኑታል ይተማመናሉ ማለት ነው እረኛና በጎች መካከል ምን አለ ማለት ነው እምነት አለ መተማመን አለ የፈለገ ይሁን ከመሸ ደግሞ ወደ ቤት ነው የሚወስደኝ ብሎ የሚያምኑ አሉ በጎች ዛሬም የቤተ ክርስቲያን መሪዎች የሚመሩ ህዝብ ምንድነው የፈለገ ይሁን ህዝቡ በሚለው ያምናል ወደ መጥፎ እንደማይወስድ ያምናል በሙሉ ልቡ ማለት ነው ለምን ሲባል ይመራኛል ብሎ ስለመረጠ ከዚህ ቻማት ተብሎ ቤተ ክርስቲያን አስቀምጦ አለ አንዲ ሽማግሌ ቤተ ክርስቲያን የሚመራ ማለት ነው ስለዚህ ህዝቡ ደግሞ በሙሉ ልብ ያምናል እግዚአብሔር ከነሱ ጋር አለ እነሱም በሙሉ ልባቸው እየመሩኝ ነው ብሎ የተላየ ምስጥራቸው ራሱ በግልጽ እናገራሉ የደረሰ ሽግራቸውን እናገራሉ እንዲጸልዩለት ደግሞ የጸሎት አድስት ራሱ በዝርዝር እናገራሉ ምስጥር ማያዝ ደግሞ የነሱ ነው ያምናሉ በቃ ልክ እንደዚህ በግ ማለት ነው በጉ ረኛውን እንዳመነ የእንደ እስራኤል በግ በጎች እስራኤል የመራውን እረኛው እንደሚያምን ማለት ነው ልክ እንደዚህ ያምናሉ የቤተ ክርስቲያን ሽማግሌዎች የሚመሩ ህዝብም ልክ እንደዛ ማለት ነው ከፊት ይዳሉ ማለት ነው ልክ እንደዚህ አይደለም ልክ እስራኤል ህዝብ የእስራኤል እረኛ ከበጉ ፊት ለፊት እንደሚሄድ ቤተ ክርስቲያን መሪዎች በህዝቡ ፊት ለፊት ይዳሉ ማለት ነው ከፊት ነው የሚሄዱ ከፊት ድሮ አደሙ እቹ akuma tiseni israeli holota dro ademani akuma kana sari simomal dro ademochuda sabadro ademochuda hingor swechuda gufudro akaswechuda kanavi olda kristana orgegessen jarsolin abo guddan zanetkenna meti jirajachu ai ankenna karatani faisu inqabu yechu ndandan geggesiton yechu እኔ የፈውስ ጸጋ የለኝም ማለት አይችልም ቤተክርስቲያን መሪዎች ማለት ነው ምክንያቱም ከተሰጠው ከእግዚአብሔር የተቀበሉ የተነሳ የጌታን ስም መጥራትን ይችላሉ ዘይት ቀብቶ መጸለይ ይችላሉ ስልጣን ተሰጥቷል ማለት ነው ቤተክርስቲያን ሽማግሌ የትኛውም ሰው እግዚአብሔር ምን ሰጥቷል ስልጣን ሰጥቷል ስለዚህ ሰውየው አጥያት ሰርቶ ከሆነ ጌታ ይቅር ይለዋል እንም ይችላሉ ማለት ነው ስልጣን እግዚአብሔር ሰጥቷል ይጸልያሉ ያ እግዚአብሔርን የበደለ ጸላ ምንድነው ኃጢያት ተሰራም እግዚአብሔር የነሱን ጸሎት ሰምቶ ጌታም ጸሎታቸውን ሰምቶ ለዛ ለታመመው ሰው ይቅር ይላል ማለት ነው ይፈወሳሉ ማለት ነው ይፈወሳል ያ ሰው ማለት ነው እነሱ ሲጸልዩ ንስሐ ሲገቡለት ስለሱ ንስሐ ሲገቡ ኩዳጃራቲ የሙስ እኩ ኡኩብሰተ አካ ፈይ ፈሙቲ ጭቡከሰን ወልቲ የሙስ ኡኩበከሰንቲ አካ ፈይ ፈምተንቲ ጭቡከሰኒ ወልቲ ሂማጣ ወሊፍስ ካራጣ ካራቲነማ ቀጀላ ዋን ባይ ኦጀቹ ዳንዳ አስራ ስድስት ላይ ማለት ነው ኩበከሰንቲ ከበሽታቾ ከደዋቾ እንድትድኑ ኃጢያታቾን ለርስ በርሳቾ ተነጋገሩ ለርስ በርሳቾ ደሞ ምን አደርጉት ጸልዩ ይቅር ተባባሉ ማለት ነው
ይቅርተ ባባል በመሃል አለ ጸሎት በመሃል በልብስ በርስ የሚነገር አጢአት አለ ማለት ነው። በአጢአታቸውን በቃ ህቅር ተባባሉ ለልብስ በርሳቸው ማለት ነው ይነገራል። ከዛ በኋላ ምንድን ነው እኔ እንደዚህ አንተን በድዬ ነበረ፣ ደግሞ ከተፈለገ ደግሞ አንተ እንዲበድሎኝ ነበርክ ማለትም ሊሆንም ይችላል ማለት ነው። ከዚህ የተነሳ ያኔ ደግሞ ለልብስ በርሳቸው ደግሞ ምን አደርጉ ይላል፣ ጸልዩ ይላል። ጥቡቄሰን ወልቲ ሂመጣ ወሊፊስሞ ኢሳ ጀራ የጋዮና ነሚተኮ ወሊሳ ሚዱ ደንዳ ዮኪድሞ ነሚተኮ ሲሚዱ ደንዳ ነሚቴ ጅርታ ጀሮኒ ሲን ያውት የተቲምቱ ነሚቺ ጉንሞ ሲሚደን ጅራ ኤየ ናድ ኢሲካ ሲን ጀራ ቲሞኒ ኢፍታ ፈቹ አቲሞ ነሚቺ ተኮ ሚቴ ቲዩ ኢኒ ሞርፌ ነሚቴ ጅርታ ሲን ጀራ ሲሚደን ጅራ ኤየ ናድ ኢሲካ ዮኒ ሲሚደ ሞ ቲሞ ኢሲፊካ ወደ ወልቲ መጣ ሰን ጀሩ ካናይቹ ጭቡ ወልቲ መጣ ጭቡ ዋቀዩቲ ሂማቹ ነሚቲ ገሩዋ ሲቲሞ ወልቲ መጣ ጀራ ወልዩ ከ ሰሪቲ መጣ ወሊፊ ሞ ማልጎዳ ኢሳ ወሊፍ ሞ ማልጎዳ ከደዳ ወሊፍ ቀረችሁንስ ጅረችሁ ቁልቁሎኒ ወሊፍ ቀረችሁንስ ጅረችሁ ጭቡ ወልት መችሁንስ ጅረችሁ ወሊፍ ዲሱን ጎፍታን ጋች ከሰት የሮሲ ወልት ማን የሮ ወልታ ሰምኑ ረኮ ከኛ አሲቪ ከሲ ረክነ ከሲን ቀበ የሮ ጀን ወሊፍ ከረነ ይችሁ ማሌ ጠቄ ነምች ተኮ ረክነ ማሊን ቀበ ዮጀደ ረክነ ከሲን ቀበ ዮኪን ሞ ነምች ተኮ ሀነቱ ነረክሳ አማላ ሀናን ቀበ ናን ጀደ ኡ ነምች ጉን ሀቱዳ ጀደ ደሚያ ሰውሚቲ አፉራ ሀናሰናቲ አማላ ሀናሰናቲ አከኒ ዋቀዮ ይሰራ ካሱቲ ከረቺ ፍቀም ነይቹ ከረቹ ፍቀም ዱየቹ ኢራካ አይቹ ዱቢ ዋቀዮ ድበታ ጩቡ ዳ ከነመጨ ሀንቺ አቺ ሲሱ ጀቹ ጩቡን ሱ ዋቀዮ ዲሳብ ጀቹ ነምቺ ለቤነቶቹ አንድ ለምሳሌ ማለት ነው። ለርስ በርሳቸው አጥያታቸው ተነጋገሩ ተጻለ ደሞ ጸልዩ ለርስ በርሳቸው ይላል አይደለም። ሲያ ዮኔ ሰው መጥቶ እኔ በጣም ለብነት አለብኝ ብሎ አንድ ሰው ለናንተ ማለት ነው አጥያቱን ለናንተ ገልጾ ይናገራል። በሚናገርበት ጸልዩልኝ ለማለት ፈልጎ ነው እንጂ ሂዱና ለሌላ ሰው አውሩ ማለት አይደለም። ወጣችሁ ለሌላ ሰው ማውራት ሳይሆን ለዛ ሰው የሌብነት መንፈስ ብላችሁ ወዳውኑ መጸለይ ያለባችሁ። ሰውየው ምን ይሆናል መሰላችሁ? ያ የሌብነት መንፈስ ከሱ ላይ ይመታል ማለት ነው። ይሄ ሰውየው ምን ይሆናል? ኃጢአቱን እግዚአብሔር ጌታ ይቅር ይለዋል ማለት ነው። ለዚህ ነው ለርስ በርሳቸው ጸልዩ፣ ተነጋገሩ፣ ኃጢአታቸውን ተነጋገሩ፣ ተናዘዙ፣ ጸልዩ በዛ ላይ ከረዳ ወልትመጣ እነስና ረኮ ከሰ አስናድኩ ባይዳ ወልትማ ሰትንደንደኝ ቦሌሲገን ተኮ ዋቀይ ከራ ቦሌሲገን ተኮ ሲራካ ሱደንዳ ሰትናገር ወክነ ቦሌሲገን ተኮ ሲረቲ አርጉ ደንዳ ከናፍ ወልትመጣ ጀረጋ ከነ ዋነ ከሲዳ ከነ ውዲያ ወረ ጆሌ ዋቀዮ ታኒዳ እዶክነት ያዳንቀባ ወረ ጆሌ ዋቀዮ ታኒ ዋቀዮቲ አመነን ዋቀዮን አመነኒ ዋቀዮን ከረታኒ ዋቀዮን ቀረቹስ ቤከን ዋቀዮንሲ ሁምኒ ዋቀዮስ ዋጎቹ ከንደንደ ወረ ቤከን ትጋ ከንታሳን ሰከሲየቹ ዋቀዮ ሰር ኢፈ ሞጎዱቲ ኢየሱ እቹራ ወሊፍ ቀረቹ እቹ ወሊፍ ኢሱ እቹ ሰበምኒሳ ጀራ ድቢ ዋቀዮ ዳስረቲ ሰበምኒሳ ወሊፍ ከረጣ ነማ ቀጀላን ዋን ባዬ ወጀቹ ደንዳ ጻድቅ ሰው የጻድቅ ሰው ጸሎት ህጅግ ኃይልን ታደርጋለች ይላል እግዚአብሔር ቃል። ስለዚህ ጸልዩ 16 ላይ ማለት ነው። ጸልዩ እግዚአብሔር ስራ ይሰራል በእናንተ ጸሎት ማለት ነው። የእናንተ ጸሎት ዋጋ አለ ማለት ነው። ምክንያቱም አንድ ምሳሌ ይወስዳል። ፈቀኛ ተቆፍረታ ለቆብ ሰክሮ ተርባራ ኤልያስ ነማ አከከኛ ቱሬ ካዳተሳ ከሰቲ ወጋ ቦካን አካ ሂሮምኔፍ የሙ ከረቴ ወጋ ሳዲፊ ጂያ ጃ ቦዴ ቦካን ሶሪ ቦካን ቢየ ሰነቲ ሂሮምኔ የሮ ኢኒ ዴብሴ ከረቴ ቲሞ ዋቅኒ ቦካ እንከኔ ለፍትስ ምናኒ ሂምባሴ ጀዳ ምክንያቱም 17 ላይ ልብ በሉ የእግዚአብሔር ቃል ስለ ጸሎት እያለ እየተናገረ መጥቶ ምክንያቱም ይላል ኤልያስ እንደኛ ሰው ነበረ ይላል። ምንድን ነው እንደኛ ሰው ነበረ እና ምን ይሆነ ይላል ጸለየ ኤልያስ ጸለየ ለሶስት አመት ስድስት ወር በዛ ምድር ላይ ዝናብ አልዘነበ ዘጋ ማለት ነው። ከዛ በኋላ ደግሞ መልሶ ሲጸልም ተከፈተ ዝናብ ዘነበ። ወጋ ሰዲፍ ጃጃ ጩፈበ ይደረ ናሙማ
akuma kenya Iliasis nama kakenya ture jara Ilias nama datu renjadu Ilias ergama tu renjadu ergama wakayocho sabah afurata itu renjadu miti namu makka kenya ti jara namu fon fateka kenya itu malgo renjadu kanatani ti wagga sadif jaja sami chu renjadu isam boda mode bi malgo renjadu kanate ti mo sami banejadu isam boda wakka tu robe jara bija sanati bikilis menalisim bikilaj Bazaar mereka lain malah tu, Allah eh zaga, dan mau andi kan dia mau minat lagi, ya zaga urasu maliso, Elias in danyau sauno ilan, manfaatnya halalim, malaknya halalim, in danyau Elias in mendengar ilan sauno ilan, Allah enna zaga ilan, Allah enna kafat ilan, Elias in zaman nubia biya Allah masa kudus membelual, in danyau sauno ilan. Indian te sauno, Indian chi sauno Elias. Alu ti chi sabal mar dano gizaber. Enna, ya mazigat nagar kallem zatte makfat ti chilal le malatno. Lekin Elias, Elias Indian chi sau kawone malatno. Sela si gizaber alu ta chirin, isa mar malatno. Mazigat bami falla gibat gize zatto makfat ti bami falla gibat gize makfat. Yara chufun danda amuti, yara chufun barbar chisti, chufani yamu banu barbar chisti. Baru ni dan dah maju cut Eddie Elias nama muka kenyanya nama muka geti tadi, dan dah maju cut. Isambole mau mal tu tadi, Samin, Boka, Robsi, leftis menan bikel cek. Samaim takap fate znabim zannabe, hilocum bakalum. Indah kenapa malatun? Ia tu zaga uga takap fate buala. Zami wagenu cewoi. Elias indahnya sauna barela ini batam zare malatno, mendingno. Enya beh tala enya ust tala mendingno. Fatena ada rasa soal le, yatah mama soal le, yatah rasa de soal le. Lati sosro ni yatah lagir kuyal le. Fatena ada rasa soal le, hisal lino. Yatah mama demo al le, sudamo ye beta Kristani cumagle astarto, yasal li, nasudamo. Zait kabito, sauyeun, zaitun kabito, ya getan sintarto, hisalli ulati, ya milno. Na, sosstun nagar laino, awon ini hatu kerita dar gemin nagaro. Sosstun nagar mindino, kanan teh malu fatna ya dar rasa alle, hisalli. Ya thadas sate dar malle, sudamo, hisamir, bazim mari, iglasi. Ya tamam ada mualle, sudah mahu ibadat kristal ini cuma gila tarto, ya salilah, baca tahu, ifawasal. Lain sebab, Xavier, salut indah misama, Eliasim indahnya sauna barilal. Selesai, wagenu cewek, yang nanda Xavier setan siltaran le. Makara kadar rasa baca, fatnah kadar rasa baca, kalau tu salut, baca. Masalahnya. Isin kesa namni rakkate maljara isin kesa namni rakkini ittirfe jira jira gafidam inni mala goru jira bettu inni ha kadatu ittu mafumemo namni gammademmo jira inni mo farfanna dan galata hadiyesu namni rakkini kesar ve rakkini rage jirana inna kadatu Nampi moga mana jiranan ina farfat. Nampi tu kumpul sate moga enna jiran ini moga olda kristana jar soli olda kristana wa me akar cipat. Cobun sate ni fama kumpul sate simpa ya jira. Hi kake nala dubing kung gafi gafat ini moga debi moga jalak aye jira. Gafi gafatam. Rakon jira ide tu gafi gafatam. Gafi gafat ekana kesat moga debi ska aye jira jatul. Nampi rakar tu fajar ide gafi gafat. Nampi kami ada jiran jadi gafi gafat. Nampi nak kufat jiran jadi gafi gafat. Isakan aku undaf debi kaya jiran jatuh. Karena fi cawfan ni kulani gafis kawa debis kawa. Nampi ni cawfan tak kulah wajib walim benne gafi vi debis jin nama walim agar reda. Nampi kuni gafis debis adan walim bahasa bekun dada. Gafi nama undu maaf debi kan tomo Yesus Kristus ilmu wa kayora. Ande sau bagzabihir yang mamin sau. Jabiri ni mai katal sah. Getah Yesus Kristus ini mak sah, tapi yak inoral. Gin mina ilau, mal selau.
مصاف قدوس ازي غاسي طيق يتعممي سوا اللي يبيتا كريستان شو ما قل لي يسلي ولت الان ياسرى يسلي ولت تراو ياسرى الان اسرىو اسرىنا ترانا ساوچو ليكو مسرات اندالبات يناغران زيت قبيتو نسو دمو مصلى اندالباتو سلطان زابر اندسطا يناغران وغنوتي مصاف قدوس የእግዚአብሔር ቃል ሲናገር ጥያቄው ጋር ምን አስቀምጣዋል መልስ አስቀምጣዋል ጥያቄ ካላችሁ መጽሐፍ ቅዱስ ውስጥ አንድ ጥያቄ ካላችሁ ዘው አጠገቡ ምን አለ መልስም አለ ለእግዚአብሔር ለምሳሌ ለእግዚአብሔር ምሳን አለ ከተባለ ምን ማለት ነው ወንት ደቀዋቀዩ ወንት ደጠበሙ ጅራሬ የደው ጋር ፍጋበተ ማል ጀቹ ሂንደንዳማ ጀቹ ትጀላ ጀላ ጀቹ ለእግዚአብሔር የሚሳነው አለ ከተባለ እቻላል ለእግዚአብሔር የሚሳነው ነገር የለም ጥያቄ ካለ መልስ አለ መጽሐፍ ቅዱሳችን እግዚአብሔር ቃል የተሰጠን ምን አለ ጥያቄው ሰው ጥያቄው ውስጥ ካለ መልስም ሰጪ ነው የእግዚአብሔር ቃል አንድ እግዚአብሔር ቃል የሚማላለሱ ሰዎች ደግሞ ምንድነው ከእግዚአብሔር ቃል መልስ ያገኛሉ ጥያቄ መከራ ያደረሰ ያለ ይጸልይ አያችሁ ወይኔ መከራ ያደረሰብኝ እንዴ ብሎ አላለፈም መከራ ያደረሰብኝ ጸልይ የታመመ ያለ እሱ ደግሞ ቤተ ክርስቲያን ሽማግሌ አስጠርቶ ይጸልዩለት እሱ የተደሰተም አለ አለ አዎ አለ ከተባለ ደግሞ እሱ ደግሞ በዝማሬ እግዚአብሔርን ያመስግን ብሎ ቁጭ አደረገ ስለዚህ ወገኖቼ ሆይ ከነዚህ ከአካውኑ ካለው ውስጥ ምን ውስጥ ነው ያላችሁ የተኛ ግሩፕ ናችሁ መከራ የደረሰ ነው ጸልዩ የተኛ ግሩፕ ናችሁ የተደሰታችሁ ነው ዘምሩ የተኛ ግሩፕ ነው የታመማችሁ ነው የቤተ ክርስቲያን ሽማግሌ አስጠርታችሁ ስለበሽታ የተኛው በሽታ የገነነ አኪም በቃ ከባድ አድርጎ የነገረ ነገር ካለ እግዚአብሔር ለቤተ ክርስቲያን መሪዎች ለሽማግሌዎች ምን ሰጥቷል ስልጣን ሰጥቷል የጌታን ስም ይጠራሉ በሽተኛው ላይ እጃቸውን ይጭናሉ በሽተኛውም ይፈወሳል ኢየሱስ ክርስቶስ ጌታ ነው ምክንያቱም የእግዚአብሔር ቃል እንደሚናገር ማለት ነው መጨረሻ ላይ 17 ቁጥር 17 ቁጥር 19 ማነው 18 የሚናገር ኤልያስ እንደኛ ሰው ነበር ይላል ኤልያስ ሲ ናሙማ አከከኛ ናማቱ ረጅላ ቁጥር 12 ቁጥር 13 ቱፒ ዋቀዮ ዳቹ ማለ ዋና ዳቲ እርገማ ዋቀዮ ቱሬ እንጀት ናሙማ አከከኛ ቱሬ ጀ ቦካነ ከሮም ነው ወጋሰ ዲጭ ፈጀ ጂያጃ ወጅንደ ባለተቹ ቦካነ ከሮም ሙመደብ ሰከራ ተጀ ሳሚኒ ሲምበረ መጀ ቦካነ ሲሮ መጀ ለፍትስ ምን አምባስ ጀ እንደኛ ሰው ነበር ኤልያስ ሊና ከዛ ሲላል ሰማአትን ሶስት አመት ዘጋ ሶስት አመት ከስድስት ወር ከዛ ደሞ ጸለይ ተከፈተ ከዛ ዝናብ ዘነበ ከዛ እህል በቀለ ማለት ነው ምድሪቱም ሰጠች ዝናብ አገኝታ ፍሬ ሰጠች የኤልያስ ጸሎት ነው ይሄን ያደረገ ዛሬ ወገኖቼ ወይ የተዘጋ ነገር ካለ ኤልያስ እንደኛ ሰው ነበር ይላል መክፈት ይችላልላችሁ መዝጋት መክፈት መዝጋት መክፈት ጸላይ ሰው መዝጋት መጻግ መክፈት ይችላል በቃ መዘጋት ያለበት ሰዓት ላይ ይዘጋዋል መከፈት ያለበት ሰዓት ላይ ደግሞ ይከፍተዋል የጸሎት ሰው የጸሎት ሰው በቃ መከራ ይደርስም ወይ ፈተና ይደርስም ወይ ትሉ ይሆናል ሊንገራችሁ አንድ ትልቅ ነገር አንድ ትልቅ ምሳሌ ሊንገራችሁ እንዳትደንግጡ ጸላይ ነው በአንድ ቀን ውስጥ 3 ጊዜ ነው የሚጸልየው ዳንኤል ግን በአንበሳ አፍ በአንበሳ ጉድጓድ ነው የተጣለ ተበላ አልተበላም የጸላይ ሰው የሚጸልይ ሰው አይበላም እግዚአብሔር ከሱ ጋር ወረደ የአንበሳን አፍ ምን አደረገ መልአኩን ልኮ ዘጋ የጠራው ጌታ በቀን 3 ጊዜ የሚጠራው ጌታ ምን አደረገ የአንበሳን አፍ ዝግት አደረገ ላንቃው ምን አደረገ በቃ እንዳኝ ካድርጎታል አፉን እንዳይከፍታ አድርጎታል ጥርሱና ጥርሱን አጋጥሞታል
የራሱ እርስ በርሱ ጥሱ ማለት ነው የንበሳውን ነሚ ከራቱ ጋር ቆሩን ሰንቀብ ቆሩን ሲረንገው ይሪ የጠሪ ጋር ፍገፍቱታ ዳንኤልን አጥፈመት ረዋን ከራቱ ነሚ ከራታና አጥፈማ ሰባበ በርባደሜ ከራብራውደ በሚጁ ከራ ከራታ ይጥራቀማ ከራን ከራታ ከራቱ ይጥራቀማ ከራን ማን ከራቱ ይዩ ነሞተ ከብራፍ ሞጋፊታ ወረደስቶን ማልጀራን ኢላ ዳንኤሊ ሂንከራታ ዱራን ቀኒ ገራዋቀ ከብትለ ቀሚቶ ኮካ ኢንሰገነብ ጀዲ ሴራባስ ጥንጀሬ ሴራባስን ካን ሴራባስ ሴ ዛኑማዳ ካንዴሜሞ የሙኒሞ ገራዋቀ ሳቲ ሴራባፎ ሚሰና ቀዲ ቢሴሞ ኤርገ ሴርቺ ባፎ ሜለጣፎ ሜረ ቀዲ ቢሴሞ ዱፌ አቁማ ዛዱሪ ትፉፌ ከራተ ሙስ ፎኒያ ጤሰነስ ጀሩማዳ ካናፎ ዳንኤል ማልተሬ ቦለለን ጫት ደርባታኒ ኢኛታሜ ለኪ ኢኛታምኒ ናምኒ ዋቀዮ ዋማቱ ኢኛታም ఎడ్డో న్యాతము తిదర్బతము దండా అలఫ న్యాతము తిర్గము దండా గరు ఇన్యాతము రక్కలకే సగలు దండా గరు రక్కలకే సైంబాఫమ మాలిఫ్ అసతిరిపి వాకయ్యోరా నమ్ని రక్కిని రగేజ్రా ఇన్నిహా కరతు చెట అఫాలెంచా ఇర్గమా సైర్గే వాకయ్యో చుఫేరాయిచో కనాఫ్ డానియలిని న్యా నేజచు కనాఫి యోమతు కరతని రక్కిని సినరగే మోవానం కరన్నా కరన్నా రగేజే తరి కరన్నా కే సైన్ అబినా సైన్జరా ጸሎት ስለሚጸልይ ነው ሽግር ያደረሰብኝ ብላችሁ እማት ጸሎታችሁ እንዳታቋርጡ ነው የሚለው። ምክንያቱም ዳንኤል እንዳጸልይ ተብሎ ወረቀቱ ማተብ ተደርጎ ንጉሱ ካስለጠፈ በኋላ ሄዶ አንብቦ እኮ ነው እንደገና ወደ ኢየሩሳሌም አቅጣጫ መስኮቱን ከፍቶ ጸሎቱን መጸለይ ጀመረ። ጸሎቱን አላቋረጠም ማለት ነው። የተለጠፈው የወጣው ትዛዝ ጸሎቱን አላስቆመም ማለት ነው። ስለዚህ ዳንኤል ጸሎቱን ቀጠለ። ከሳሾቹም ቀጠሉት። እስኪ የከሳሾቹ መጨረሻ ምን ሆነ? ዳንኤል ከአንበሳ ጉርጋር ከወጣ በኋላ ከሳሾቹ ወዴት ገቡ? ወደ ጉርጋር ተወረወሩ። በጾም ያደረ አንበሳ አለ። ከሳሾቹ ተበሉ ማለት ነው። ጸላይ ከሳሾቹ በብሉ ይበላሉ ለ ስለዚህ ወገኖቼ አንድ ክርስቲያን እንደዚህ ወንኩኮ እንደዚህ ስለወንኩ ነው ተብሎ ጸሎት ጸሎትን የሚያቆም ምክንያት የለም። ግን ምክንያት እግዚአብሔር ተቀባይም የለም። በመጽሐፍ ቅዱስ ግስ ጸሎትን የሚያቆም ነገር የለም። ሰዎች እንዲህ ይላሉ ሁሉ ልካለ ይላሉ። አረ መጽሐፍ ቅዱስ አላለም። መጽሐፍ ቅዱስ ኮዚ ያለው ልካርጉ ያለ ጸሎትን ልካርጉ አላለም። ሁሉ ልካለ ማለት እውነት ነው። ሁሉ ልካለ ግን ጸሎት ግን ጸሎት ላይ እግዚአብሔር ሲመጣ አለመቋረጥ መጸለይ እንዳለበት በዚህ ምድር ላይ ያለብን ዓለማችን በጣም መከራ ፈተና ያለበት ነው። ጸሎት እንዴት ይቆማል ወገኖቼ? ለጸሎት እንዴት ይረፍት ይሰጣል ወገኖቼ? እንዴት ጸሎትን አከብት ይከራጥራውበት ነሞተ ከሲሩ ይረተኩተኩ ማን ምንድ መሳ ሰረት ጎድ ጀብ ከረና አዳንኩት ወርባድ ቢዋ ቀዮራቱ አዳንኩት ይከራጣ አጀራ ቢይለፋረጅራ ንኩ ረክና ከሰጅራ ዋምባየሳ ረክሳ ቀይቹ ቢየ ሰይጣን ከሰጅራቱ ለማለ ሰይጣን ከሰትሞ ከሰጅራንቹ ከናፍ ይረው እንደማቃዋቀዮ ዋምኔ መውቀም ነው እቹ ዳንኤል ነመሪ ቤ ዳንኤል ለቀዋ ሀቴሚቲ ከንኒ መና ቦለለን ጫት ገድ ደርበም ማሊፍ ከረጣ ጀደሜቲ ማሊ ዋቀ ከዋ መጣ ጀደሜቲ ከናፊ ሪዝኒ ከሚቲን ከረና ራምሉ ለዋቀዮ ተካን ፍራቱ ምፍራቱ ከናፊ ይረውንቱማ አከዱብን ዋቀዮ ኩንጀዱቲ ዋናን ሰደና መረድበት እከና እኒ ቆርምስ ትርፌ ወጅራት እና ከረቱ ከንገመደ ወጅራት እና ፋርፈቱ እኩ ሰታን እና ጅራት ያርዘሩ ልዳ ክርስቲያና ዋምስ ሲሴ ኢሳኒ ሞዘይተ ዲባኒ ሀከረተኒፊ ነምጭ ሞጭ ቡስቀማን ቀባናን ኢሳ ኢን ኢቫማፍ ጎፍታን ኢሳፊ መቃ ጎፍታው ማኒ ዋን ከረተኒፊቪ ጎፍታን ጭቡሳሪ ኢሳፊቹ ከናፊ ዋንቲ ዋቀዮ ደደበ በራወቴ እንጁ በርባት ሰታናኒ ፈከኝ ብረቴ ደበደ ኢሊያስ መከ ከኛ ክረ ምሳሌ አንስቶ የተናገረ የእግዚአብሔር ቃል ዳንኤል ማን ነው? አም ሶሪ ኢሊያስ ምንደኛ ሰው ነበር ይላል። ጸሎት ውስጥ የእምነት ጸሎት አለ። በእምነት የሚጸለይ ጸሎት ነው እግዚአብሔር የሚሰማ። እምነት ማለት እኮ ሌላ ነገር ሌላ ፎርስ የለም እግዚአብሔር ይችላል ማለት ነው። በቃ ጭርና ግልጽ ነገር ማለት ነው። እግዚአብሔር ያደርጋል እግዚአብሔር ይሰራል ብሎ ማመን ነው። ወዳውኑ እግዚአብሔር ይሰራል ካላችሁ ይችላል ካላችሁ እግዚአብሔር ሲገኝ ሲችልታ አላችሁ። ጳውሎስም ስለይምናት እንዲህ ያለ አመንኩ አለ። ስለዚህም ተናገርኩ አለ። በአመንኩ ነው የተናገርኩ በቃ ይፈጽማን ብሎ ነው የተናገረው ሐዋርያው ማለት ነው።
ስለዚህ ወገኖቼ ሰይጣን በዚህ ምድር ላይ ሰይጣን ክርስቲያኖቹን እንዲያትችለውም እንዲማልረገብትችለውም እንዲት ይሆናል እንደዚህ እኮ ነው አው ሁኔታዎች አሉ አሁን እዚህ ጋር ማለት ነው ስለመከራ ሲጠቀስ መከራ አለ ስላ በሽታ ሲጠቀስ በሽታ አለ ቢሆንም እዚህ ጋር እግዚአብሔር ቃል ሲናገር እግዚአብሔር እንደሚፈውስ ከመከራም እንደሚያወጣ እና እኛ ሁሉ መፍቴ እንደ መፍቴ አድርገን ክርስቲያኖች የምናስቀምጠው ወደ እግዚአብሔር መጸለይ ነው እግዚአብሔር ይችላል ብለን ማመን ነው ጌታ ብስቶ ባርካቸው ኑኒ አካ ፍርማታት ከለፈከኙ አካ ድብ ዋቀዮ ነው ትርበትት ሲ ዋቀዮት ይፍኒ ደንዳ ማጅኒ ለፈካውጣ ከዳታ ፎርሙላ ካውን በርባት ሳሚት የውትስ የሮማሌትስ እዶትስ እዶማሌትስ ድርቤን ፈቹን ይዙትስ ድርቤን ፈቹትስ ለጸሎት ቦታና ስፍራ አይሰጥም ስራትም አይሰጥም በፈለጋችሁ ቦታ ሆናችሁ የጌታን ስም የሚጠራ ይላል እግዚአብሔር ቃል ሲናገር ይድናል ይላል የቲም ቦታ ሆናችሁ መጥራት ትችላላችሁ የቲም ቦታ ሆናችሁ ጌታን ስም መጥራት ትችላላችሁ ጌታ ይመጣል ይደርሳል ጎፍታ እስራ በዳዋማ ጎፍታን ይንፋ አከድን ጋታ ተከታታ ጽቡከ ሰተክፍተኒቱ አቹ ማራበዳ ደመጪፍተን ጪዛዲ ጎፍታዋ መጣ እዱም ሙጭጭ አጣንት ኩፍታ ሰናን አባጣ ጎፍታው አመጣ ጎፍታን ኢየሱስ ጽቡቄ ሳድበር ከቀበይን ካሳ እንኩፍቴ መቃቆም ወንታ ኩፍቴ ሲንጀደስ ብራንደር ናዋመቴ ሲድፈረ ጀደር ከቀ ከቀበይስ ካሳ ከምትጋቄ ቀበይስ ካሳ ሰዱሪ ጫላ ጀበይስ ሲዳባ ገሩ ጎፍታው አመጭም በርባችሳ ዋን ሲንረገይትስ ጎፍታው አመጣ ፈከኛ አብጃርሶሊ ወዳት ኤርጋው አመጣ ነምስን ኡኩፈን ኡኩበቀብደ ዮጅራተ ነምን ኡኩፈት ዮጅራተ ጀደምቴ ነምረክረ ከሰት ኩፍታን ነምጭቡ ከሰት ከተሳ ኩፍታን እዶም በርባችም ነከ ሰገልተን ዋዋቀዮን ጃለ ነከ ሰገልተን ድንገተ ከተሳቲ ዋቀዮ ዋመጣ እንደድን በድንገት ማለት ነው ኃጢያት ውስጥ የወደቃችሁ ችግር ውስጥ የገባችሁ መከራ ውስጥ የገባችሁ ጌታን ስም ጥሩት ማን ይደርሰኛል አሁን የምትሉ ነገር ካለ ጌታ ይደርሳል ጌታ አደራሽ ነው መቃ ጎፍታ ከዋመቱ እንንፈየዳር ቢዋቀዩዳ የጌታን ስም የሚጠራ ይድናል ያለ እግዚአብሔር ቃል የተኛው በድንገት ተሸራተታቸው ወደቃቸው ውይ የማይጠበቅ ቦታ እኮ ነው የወደቁ ያለው እኮ ጥሩ አይደለም እኮ ስለዚህ መነሳት አልችልም እኮ የምትሉ ነገር ካለ እግዚአብሔር ይቻላል ከዛ ቦታ ያነሳቸዋል እንደገና ቀና አድርጎ አዲሶ አሳድሶ ሌላ ሰው አድርጎ ያቆማቸዋል እግዚአብሔር ረዳት ነው እግዚአብሔር ሰውን ያግዛል ይደግፋል ይው ጌታን የጠራ የሚጸልየው ዳንኤል ጋር አንበሳ ጉርጋድ ሲጣል ከሱ ጋር ወርዶ ሄዶ ያንበሳናፍ ዘጋ የሮ ዳንኤል አጥፈመ መቃሳ መቃዋ ቀሰት ዋመቱ አጥፈመ ዋቀዮ ቦለሌን ጫ ከሰዱ ካገዲ ወይደ ቀትዩ ማልጎለ አፋለን ጫ ጩፌ ዳንኤል ንብፈተ ካናፊ ዋቀዮ ሲንብፈተ እግዚአብሔር ሁሉ ጊዜ ሱን ሲጥጣሩ ወደሱ ሲጸልዩ እግዚአብሔር እናንተን ያታርፋል ጠበቃቸው ይሆናል ለእናንተ ይፋልማል ለእናንተ ይከራከራል አቡካቶ ኢሲኒፍታ ኢሲኒፋልማ ኢሲኒፍዱበታ ድረቡ አጌ ሰንታ አፋን ኢሲኒፍታ ኢየሱስ ክርስቶስ ጎፍታ ካናይቹላ ኤርግቺ ካኒ ያዕቆብ በረሱ ሰከናለቹላ ኤርጋ ያዕቆብ ቆና ሸን ለኮብሰ ኩራሳዲቲ አንከው ተሰደዲ ትላለቹላ የያዕቆብ መልእክት ምራፍ 5 13 እስከ 18 ነው ዛሬ የተነጋገርን እግዚአብሔር ይመስገን ባርካችሁ ሌላ ቀን እስከን ምንገናኝ ድረስ በሰላም ቆዩ ተባረኩልኝ ጉያ ብራንገ ወለገሩቲ ነገር አናጅራጣ ዋቀዩ ስናይብሱ ሰገሌ ጉያ አራጋንግ መከናረቲ አስራቲናን አባ ኤብፈማ ዋንታ ሁንድዋፍ መዋቀዮ ገለተሳ ኡልፍነሳ ደቻ ሲያፍራቱ ኤብፈማ ጽምሴዋና ሲብትም ኬሳ ዋንተ ስንርገይ ገሰቲ ረክነት ስንርገይ ዋቀዮን ከረጣ ይንገመደኒ ፈርፈጣ ዱኩባቱ ጅራ ጃርሶሪ ወልዳ ክርስቲያና ዋማ ከረቺ ፈጣ ዋቀዮ ሂንደጋ ከረተሳኒ ዋቀዮ አቦሳኒ ከነጅራ ዋቀዮ ፍከለኒ ጉዳናቶ ለጌታ ስም የተባረከ መጨረሻ ላይ መደምደሚያይ ሜደምድምበት ማለት ነው መከራ ከደረሰባችሁ ጸልዩ ይላል ቃሉ ሶስቱ ነገር ላይ ያሳሰብኩ ጨርሳለሁ
የተደሰተ ሰው ካለ እሱ ደግሞ በዝማሬ እግዚአብሔርን ያመስግን። የታመመ ሰው ካለ የቤተ ክርስቲያንን ሽማግሌ ጠርቶ እንዲጸልዩለት አስጠርቶ መልእክቱን ልኮ ሰውን ልኮ አስጠርቶ እንዲጸልዩለት መንገር እንዳለበት ነው የእግዚአብሔር ቃል የተናገረ። ጌታ ብስቶ ባርካችሁ። ለዚህ ደግሞ መልስ ኤልያስም እንደኛ ሰው ነበረ። ሰማያትን ዘግቶ ከፈተ። በዘጋ ጊዜ በመዝጋት ጊዜ ጸልዮ ዘጋ፣ በሚከፍት ጊዜም ጸልዮ ከፈተ ይላል። እኛ አንዳንድ ጊዜ ጸልየ ዘግተን ነው የምንረሳው። እሱ ግን እንደዘጋ እንደገና ደግሞ ጸልዮ ከፈተ። ዛሬ ጸልያችሁ የዘጋችሁ እንደገና ጸልያችሁ መክፈት አለባችሁ። የረሳችሁ ካለ ምናልባት ደግሞ ሰይጣን የእናንተን ነገር ዘግቶ ከሆነ በተለያየ ትብታብ ዘግቶ ከሆነ ጸልዩ ይከፈታል። በቃ ጸልዩ ይከፈታል፣ አንኳኩ ይከፈታል ይላልና እግዚአብሔር ቃል። ስለዚህ ጸልዩ ይከፈታል። ጠላት ዘግቶ ከሆነ ሰው ዘግቶ ከሆነ ይከፈታል። ምናልባት ደግሞ ለጊዜ እግዚአብሔር ዝጋ ብሎ ማለት ነው የሆነ መዝገብ ዘግታችሁ ከሆነ እንደገና ደግሞ እግዚአብሔር ፊት ጸልዩ። ያቆያችሁ ነገር እግዚአብሔር ያስቀመጠ ነገር ካለ ይከፈታል። ኤልያስ ዘግቶ እንደገና ደግሞ ከፈተ። የመዝጋት ጊዜ አለ፣ የመከፈት ጊዜ አለ። ጊዜን ጭፉ ጅራ፣ ጊዜን በሉ ጅራ። ጭፍተን እንራንፈትና ዲኔና ስንዱራ ጭፈስ ነምንና ስንዱራ ጭፈስ ሀልና ስንዱራ ጭፈስ እስኑ የጭፍተኑ ከረተኒ እንደገና በኑ ስንረ ጅራ ጀችሩ አኩማ ኤልያስ ከናዳችሁ ከነጎቹ ቀብና ይችሁ ኢዶዶ ሰበር ባልኔ ፍርቱ ፍርቱ አን በኑ ቀብና ይችሁ ዋኑ ይበኑ ጅራ ይችሁ ዋን ሲምባንታን ጅራ ይችሁ ከናፊ ዋቀዮ ይስራኤል ብሱ ኤብፈማ ዋቀዮ ኤብፈሙ አስማራቲ ጥሙሩ ኮቲ በዚህ ላይ አቆማለሁ። ተባረኩልኝ። ጌታ ብስተባርካችሁ። በሰላም ዋሉ።